በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምፅ ነው። የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ። ሰላም ተናስተልን እንደምከረማችሁ አድማጮቻችን። ይህ የኢትዮጵያ ወጣቶች ድምጽ ነው። ለዜናዎቹ ገበየው ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ። በጎጃምና በጎንደር ከ20ሺ በላይ ወጣቶች መታሰራቸው ተገለጸ። ቅሊንጦ ማረሚያ ቤትን በማቃጠል ለ23 ታራሚዎች ሞት ተጠያቂ ናቸው የተባሉ ተከሰሱ። የኢትዮጵያን አየር ክልል ጥሰው ገብተው የነበሩ 20 አውሮፕላኖች ተለቀቁ። የኩባው መሪ ፊደል ካስትሮ አረፉ የሚሉት ለዛሬ ከመረጥናቸው ዋና ዜናዎች ናቸው። እንግዲህ አድማጮቻችን በዝርዝር እናሰማለን፣ አብራችሁን ቆዩ። በጎጃምና በጎንደር ከ20ሺ በላይ ወጣቶች መታሰራቸው ተገለጸ። በጎጃም በጎንደር ወጣቶች እየታሰሩና እየታፈኑ ይገኛል። በምዕራብ ጎጃምና ፓዌ ዞን 734 የጦር መሳሪያም ተገፏል እየተባለ ይነገራል። የመንግስትን ፍርሃት መሸሻና መደበቂያ የሆነው አስቸኳይ ጊዜ አዋጅ የቂም ወጫ ያደረጉት የቢአዴን የወረዳ ባለስልጣናት እስካሁን በቻግኒ ከፍተኛ ቁጥር ያለው ወጣት በቀበሌ ጽፈት ቤት ጭምር ታጉረው እንደሚገኙ መረጃዎች ያመለክታሉ። ይህን ከፍተኛ የሆነ ዘግናኝ ድርጊት የፌዴራሉ መንግስት ሪፖርት ካደረገው ውጪ የሆነ ሲሆን ባለስልጣናቱ በቀበሌ አመራሮች አማካኝነት የአማራው የለውጥ ኃይል ሞራላዊ ጉዳት እና ፖለቲካዊ ተሳትፎ ለማጥፋት በማለም እየተንቀሳቀሱ ሲሆን በፓዌ ዞን በሚገኙ 6 ወረዳዎች 4967 ወጣቶች ከኮማንድ ፖስት እውቅና ውጪ በአካባቢ ካድሬዎች ከታሰሩ ወራት አልፏቸዋል። ቤተሰብም ሆነ ዘመድ አዝማድ እንዲጠይቃቸውም አልተደረገም። አካባቢው በመንግስታዊ አፋኝ ቡድኖች ተጠፍንጓል። ሰዎች በሰላም ወጥተው አይመለሱም። በየዕለቱ ሰዎች ከአካባቢው ይሰወራሉ፣ ይታሰራሉ፣ ይታፈናሉ። ይህንን ግፍ ላለማየት በሺዎች የሚቆጠሩ ወጣቶች በመሰደድ ላይም ይገኛሉ። በምዕራብ ጎጃም ብቻ 2941፣ በምስራቅ ጎጃም 871፣ በደቡብ ጎንደር 3441 እንዲሁም በሰሜን ጎንደር 4167 ወጣቶች በየቀበሌው የመገኘታቸው ዜና መረጃ የታፈነ ሲሆን የክልሉ አስተዳደርና ጸጥታ ጉዳዮች ቢሮ እንኳን ከአቅሙ በላይ እንደሆነበት ገልጧል። ይህ በእንዲህ እንዳለ በአማራ ክልል ከሚገኙ 25489 መደበኛ እስረኞች ላይ በአስቸኳይ ጊዜ አዋጁ የተጨመሩትን 19847 ወጣቶችን መመገብ አልቻልኩም ሲል የክልሉ ማረሚያ ቤት ተቃውሞውን ገልጿል። በክልሉ ለአንድ ታሳሪ በቀን 9 ብር ከ30 ሳንቲም ቁርስ፣ ምሳ፣ እራት በጀት የተመደበላቸው ሲሆን እስረኞቹም በቂ ምግብ ባለማግኘታቸው እንደተራቡ መሆናቸው ተሰምቷል። በተመሳሳይ በኦሮሚያ ክልል የመንግስት ሰራተኞችና ወጣቶች እየተመለመሉ በስልጠና ሰበብ ተዋታዊ ስልጠና ከምሳ ሂሳብ ጋር ሊሰጣቸው የስልጠናው ዝግጅት መጠናቀቁን አፈትልኮ የወጣው የኦሮሚያ ጨፌ ምክር ቤት ታዛቢ ለኢትዮጵያ ወጣቶች ድምፅ በላከው መረጃ ገልጧል። በቅሊንጦ ማረሚያ ቤት በማቃጠል ለ23 ታራሚዎች ሞት ተጠያቂ ናቸው የተባሉ ተከሰሱ። በቃጠሎው ከ15 ሚሊዮን ብር በላይ የሚገመት ንብረትም ወድሟል ተባለ። በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ነሐሴ 28 ቀን 2008 ዓ.ም ከጠዋቱ 2 ሰዓት አካባቢ በፌዴራል ማረሚያ ቤት ቅሊንጦ የእስረኞች ማቆያ ቤትን በማቃጠል የ23 ታራሚዎች ሕይወት እንዲጠፋ ከ15 ሚሊዮን ብር በላይ የሚገመት ንብረት አውድመዋል የተባሉ 38 ግለሰቦች ክስ ተመሰረተባቸው። የፌዴራል ጠቅላይ አቃቢ ሕግ ተከሳሾች የወንጀል ሕግ አንቀጽ 32 አንድ ሀና ለ አንቀጽ 38ን የጸረ ሽብርተኛን አዋጅ ቁጥር 652 እዝባር 2001 አንቀጽ 3 ንዑስ አንቀጽ 1 2 4 እና 6ን ተላልፈው መገኘታቸውን በመግለጽ ክስ ተመስርቶባቸዋል። ተከሳሾቹ የኦሮሞ ነጻ አውጪ ግንባር፣ የግንቦት 7 እና የአልሸባብ ድርጅቶችን ዓላማ ተልእኮ በመቀበል በመንግስት ላይ ተጽዕኖ ለማሳደር ሲንቀሳቀሱ በቁጥጥር ስር የዋሉና በማረሚያ ቤት የሚገኙ መሆናቸውን በክሱ ላይ ተገልጿል። በቅሊንጦ ማረሚያ ቤት አመፅና ሁከት በኃይል በማስነሳትና ከእስር በማምለጥ በህዝብ ተወካዮች ምክር ቤት በአሸባሪነት በተፈረጁት የኦሮሞ ነጻ አውጪ ግንባር፣ ግንቦት 7 እና አልሸባብ ድርጅቶችን ለመቀላቀል በማሰር ተከሳሾቹ ከጥር ወር 2008 ዓ.ም ጀምሮ አባላትን በመመለን ከተለያዩ ዞኖች በማሰባሰብና በማደራጀት ሲንቀሳቀሱ መቆየታቸውን ክሱ ያትታል። እንደ ክሱ አባባል
ታራሚዎች በውጭና በአገር ውስጥ ከሚገኙ ግለሰቦችና ድርጅቶች ገንዘብ በማሰባሰብ ያመጹን ድርጅት በኃይል ይመራሉ ያሏቸውን በከባድ ወንጀልና በውንብድና የተከሰሱትን ታራሚዎች በመመልመል የሽብርና የዱርየው ቡድን የሚል ስያሜ በመስጠት ሲመካከሩ መክረማቸውን ክሱ ያስረዳል። የ66 ዓመት ዕድሜ ያላቸውና በከባድ የሙስና ወንጀል ክስ ከናቶ መላኩ ፈንታ ጋር ተከሰው በአራት ዓመታት ከስምንት ወራት የእስር ቅጣት የተጣለባቸው የአዲስ ካርዲያስ የሕክምና ማዕከል ባለድርሻ ዶክተር ፍቅሩ ማሩ ከስምንት ወራት የእስራት ቅጣት የተጣለባቸውን የአዲስ ካርዲያክ የሕክምና ማዕከል ባለድርሻ ዶክተር ፍቅሩ ማሩ ለሽብርና ዱርዬ ቡድን 70,000 ብር የገንዘብ ድጋፍ በማድረግ አመፁ እንዲፈጸም ተልኮ መስጠታቸውና እሳቸውም በክሱ መካተታቸውን ያስረዳል። የሽብርና ዱርዬ ቡድን የሚል ስያሜ የተሰጠው ቡድን ተከሳሾችን በሴል በማደራጀት ስለ ሽብር እንቅስቃሴ በማስረዳትና በመግለጽ ከመረመረ በኋላ በሚስጥር ኮድ መረጃ በመለዋወጥ አመፁን በመጋቢት ወር 2008 ዓ.ም ለመፈጸም የተዘጋጀ ቢሆንም ከውጪ ይመጣሉ ብለው ያሰባቸው የግንቦት ሰባትና የኦሮሞ ነጻ አውጪ ግንባር ታጣቂዎች በመቀረታቸው ለሌላ ጊዜ ማስተላለፋቸውን በአቃቢ ሕጉ የተዘጋጀው የሐሰት ክስ ያስረዳል። ተከሳሾቹ ለማረሚያ ቤቱ መረጃ ይሰጣሉ በማለት የጠረጠሯቸውን ታራሚዎች መገደል እንዳለባቸው በመመካከር በፌሮና በዱላ በመቀጥቀጥ መግደላቸውን ፖሊስ ለቆጠራ ሲገባ አፍነው በመያዝ መሳሪያውን ቀምተው ታራሚዎቹ እንዲወጡ በማድረግ መኝታ ቤቱን በእሳት ማቃጠላቸውን ክሱ ያስረዳል። በአጠቃላይ ተከሳሾቹ ከማረሚያ ቤቱ አመልጠው ለመውጣት እቅድ በመያዝ የሽብርና የዱርዬ ቡድን በማደራጀት ነሐሴ 28 ቀን 2008 ዓ.ም በማረሚያ ቤቱ ላይ በፈጸሙት የእሳት ቃጠሎ ወንጀል ድርጊት የ23 ታራሚዎች ሕይወት እንዲጠፋ ወይም እንዲቃጠሉ በማድረግ ከ15 ሚሊዮን ብር በላይ የሚገመት ንብረት እንዲወድም አድርገዋል። የጸረ ሽብርተኛ ሕጉን ተላልፈዋል በማለት በፌደራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ክስ ተመስርቶባቸዋል። ይሁን እንጂ የቀረበባቸው ምስክርም ሆነ የሰነድ ማስረጃ ያለመኖሩ ደግሞ ክሱን የበለጠ አስገራሚ ያደርገዋል በማለት ዘጋቢያችን ከስፍራው በላከልን መልእክት ገልጿል። የኢትዮጵያን አየር ክልል ጥሰው ገብተው የነበሩ 20 አውሮፕላኖች ተለቀቁ። በሲቪል አቪዬሽን አየር ኃይል ሲከታተሏቸው እንደነበርም ተጠቁሟል። የኢትዮጵያን አየር ክልል ያለ ፍቃድ ጥሰው የገቡ 20 አነስተኛ አውሮፕላኖች ፓይለቶችን ምርመራ ከተደረገባቸው በኋላ ከሀገር ለቀው እንዲወጡ መደረጉን የኢትዮጵያ ሲቪል አቪዬሽን ባለስልጣን ገለጸ። የባለስልጣን ዋና ዳይሬክተር ኮነረል ወሰኔለ ሁነኛው እንደገለጹት አውሮፕላኖቹን ይዘው በጋምቤላ በኩል ወደ ኢትዮጵያ የገቡት ፓይለቶች ጋምቤላ አውሮፕላን ማረፊያ እንዲያርፉ መደረጉና የምርመራ ቡድን በፓይለቶቹ ላይ ምርመራ አድርጓል። መርማሪ ቡድኑ ሐሙስ ዳር 15 ቀን 2009 ዓ.ም ምርመራውን አጠናቆ ወደ አዲስ አበባ ከተመለሰ በኋላ በምርመራው ግኝቶች መሰረት ፓይለቶቹና አውሮፕላኖቹን ከአገር እንዲወጡ መወሰኑን ጠቁሟል። ቬንቴጅ የአየር ትዕይንት በሚል መጠሪያ በሚታወቀው ፕሮግራም ወደ ተለያዩ አገሮች በረራ ሲያደርጉ የነበሩት ፓይለቶች የኢትዮጵያ አየር ክልልን ጥሰው የገቡት ማክሰኞ ዳር 13 ቀን 2009 ዓ.ም ነበር። ፓይለቶቹ ወደ ኢትዮጵያ ከመግባታቸው አስቀድሞ ለኢትዮጵያ ሲቪል አቪዬሽን ባለስልጣን በኢትዮጵያ አየር ክልል ለመጠቀም ጥያቄ አቀርበው የነበረ ቢሆንም ፍቃድ እንዳልተሰጣቸው ኮሎኔል ወሰኔለ አስታውቀዋል። ለጥያቄው ፍቃድ ያልተሰጠበት ምክንያት ፓይለቶቹ ወደ ኢትዮጵያ አየር ክልል ለመግባት የጠየቁት በጋምቤላ በኩል መሆኑ ነው ያሉት ዋናው ዳይሬክተሩ፣ በኢትዮጵያ ሲቪል አቪዬሽን ሕግ መሰረት ወደ ኢትዮጵያ የሚገባ የውጭ አውሮፕላን በመጀመሪያ ማረፍ የሚገባው ቦሌ ዓለም አቀፍ ኤርፖርት ብቻ እንደሆነም አብራርተዋል። የተለየ ሁኔታ ካልገጠመው በዚህ ጉዳይ ላይ ባለስልጣናቱ ፍቃድ ካልሰጠ በስተቀር በአዲስ አበባ በኩል ብቻ ነው መግባት የሚቻለውም ሲሉ አትተዋል። ከኢትዮጵያ ሲቪል አቪዬሽን ፍቃድ ሳይሰጣቸው ይህንን ዓለም አቀፍ አሰራር ጥሰው በመግባታቸው ጋምቤላ እንዲያርፉ መታዘዛቸውንና ይህንኑ መፈጸማቸውን አስረድተዋል። የኢትዮጵያ አየር ክልል ከመግባታቸው በፊት ጀምሮ ክትትል እንደተደረገባቸው ነበር የተናገሩት። አነስተኛ ሲቪል አቪዬሽን አውሮፕላን በመሆናቸው ማስገደድ ሳያስፈልግ በትዕዛዝ ብቻ እንዲያርፉም ተደርጓል ሲሉ ኮሎኔል ወሰኔለ የነበረውን ሁኔታ ገልጸዋል። የአየር ኃይል ምንጮች በበኩላቸው የአየር ኃይል አውሮፕላኖቹ ወደ ኢትዮጵያ ክልል ከመግባታቸው አንስቶ ሲከታተሏቸው እንደነበርም ጠቁመዋል። የኢትዮጵያ አየር ክልል ጥብቅ ነው፣ ሳይፈቀደለት ሊገባ የሚችል አሞራ ብቻ ነው ሲሉም ኮሎኔሉ ተናግረዋል። የምርመራ ግኝቱን ተከትሎ መንግስት በሰጠው ትዕዛዝ ጉዟቸውን እንዲቀጥሉ መደረጋቸውን ባለፈው አርብ አሳውቀዋል። ይሁን እንጂ ከዚህ ቀደም ሁለት የኬንያ አውሮፕላን ሳይታሰብ በሐዋሳ አውሮፕላን ማረፊያ ማረፋቸውና በ1998 ግንቦት ወር የኤርትራ ጦር አውሮፕላን በትግራይ ክልል የሚገኘውን ትምህርት ቤት አቃጥሎ በሰላም መመለሱ ይታወሳል።
በተጨማሪም ከሁለት አመት በፊት ፍቃድ ሳያገኙ ወደ ኢትዮጵያ አየር ክልል 5 ሄሊኮፕተሮች ይዘው የገቡ 26 የሩሲያ ፓይለቶች ተይዘው ከሁለት ሳምንት በኋላ መለቀቃቸውን የሀገሪቱ የአየር ጥበቃ ከቀድሞው እጅግ የወረደና ስራው ከሙያተኞች መራቁን የስራው ባለሙያዎች ይተቻሉ። የኩባው መሪ ፊደል ካስትሮ አረፉ። የሶሻሊስት አብዮት ምልክት የቀድሞው ኩባ መሪ የሶሻሊስት አብዮት የኢትዮጵያ ወዳጅ ጓድ ፊደል ካስትሮ ሩዝ በ90 አመታቸው መሞታቸውን የኩባ ቴሌቪዥን አስታወቀ። ፊደል ካስትሮ እንደ ፈረንጆቹ አቆጣጠር ኦገስት 13 1926 በራን ኩባ ተወለዱ። እኚህ ግዙፍና ጠንካራ ሶሻሊስት በንግግራቸው ዝማኔና ባይበገሬ ውሳኔያቸው ይታወቃሉ። የሶሻሊስቱ ቀንዲል ኮምሬድ ፊደል ካስትሮ በመጀመሪያ ወደ ስልጣን የመጡት እንደ ፈረንጆቹ አቆጣጠር በ1959 እስከ 1976 የኩባ ጠቅላይ ሚኒስትር በመሆን ነበር። የኩባው ሶሻሊስት ሮታ ለማራማጅ ፊደል ካስትሮ ሩዝ የኩባ ፕሬዝዳንት በመሆን እንደ አውሮፓውያን አቆጣጠር ከ1976 እስከ 2008 አገልግለዋል። ሰውየው በቀደምቱ የስልጣን ዘመናቸው ከአሜሪካን ሲአይኤ ለበርካታ ጊዜያት የመግደል ሙከራ ቢደረገባቸውም በማርክስ ሌኒኒስት ቀጭን ትእዛዝ ሶቪየት ህብረት ሲፈርስ የቆዩ መሆናቸውን ጠንካራ ያስብላቸዋል። ረጅሙና ግዙፉ ፊደል ካስትሮ ኢትዮጵያ በሶማሌ ሲያድባሬ በተወረረች ጊዜ ወታደሮቻቸውን በመላክ አጋርነታቸውን አሳይተዋል። ከቀድሞው የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ጋርም የጠበቀ ወዳጅነት ከመመስረት አልፎ በኢትዮጵያ ከሶማሊያ ጋር በተደረገው ጦርነት ወላጆቻቸው የሞቱባቸው ልጆች በማሰባሰብ ወደ ኩባ ሄደው እንዲማሩ እድል ሰጥተዋል። ፊደል ካስትሮ በንግግራቸው አብዮት ትግል ነው፣ ስለ ሶሻሊዝም ውድቀት ያወራሉ፣ የካፒታሊዝም ስኬት በአፍሪካ በኤዥያና ላቲን አሜሪካ የት አለ? ካፒታሊዝም ምኞት ነው፣ ቆሻሻ ዘረኛና ከፋፋይ ነው። እነኚህ ደግሞ ለጦርነት ለበላይነትና ውድድር የሚጋብዙ ናቸው በማለት በተደጋጋሚ ከረጅም ምልክቶቻቸው ጋር ይደመጣሉ። ይሁንና ኮምሬድ ፊደል ካስትሮ የሰባት ወንድ ልጆችና የሁለት ሴት ልጆች አባት ነበሩ። የኩባው ሶሻሊስት መሪ ፊደል ካስትሮ በተወለዱ በ90 ዓመታቸው አረፉ። እንግዲህ አድማጮቻችን ለዛሬ የነበረን ዜና ይኸው ነበር። ርዕሰ ዜናዎቹን በድጋሚ አሰማለሁ። በጎጃምና በጎንደር ከ20ሺህ ወጣቶች በላይ ታሰሩ። ቅሊንጦ ማረሚያ ቤትን በማቃጠል ለ23 ታራሚዎች ሞት ተጠያቂ ናቸው የተባሉ ተከሰሱ። የኢትዮጵያ አየር ክልል ጥሰው ገብተው የነበሩ 20 አውሮፕላኖች ተለቀቁ። የኩባው መሪ ፊደል ካስትሮ አረፉ የሚሉት ናቸው። እንግዲህ ለዛሬ ያለን ይኸው ነው። እስከ ሳምንት ቸር ይግጠመን። አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።